የኢትዮጵያ ቀይ መስቀል ማህበር በተፈጥሮም ይሁን ሰው ሰራሽ አደጋዎች ተጋላጭ የሆኑ ዜጎችን ለመደገፍ በርካታ ስራዎችን እንደሚሰራ ይነሳል። ለአብነትም በድርቅ አማካኝነት እገዛ የሚሹ የማህበረሰብ ክፍሎች አፋጣኝ ድጋፍና እገዛ እንዲያገኙ የማድረግ ስራን ማህበሩ በዋነኝነት ሲሰራ መቆየቱን ይገልጻል። የኢትዮጵያ ቀይ መስቀል ማህበር በጣም ብዙ ስራዎች ይሰራል። በተለይ ከተፈጥሮ ጋር በተያያዘ ስናየው ለምሳሌ በአየር መዛባት ምክንያት ቦረና አካባቢ በተፈጠረው ችግር ቦረና ብቻ ሳይሆን ይሄ ምስራቅ ባሌ እንደገናም ደግሞ ምስራቅ ቦረና እዛ አካባቢ ላይ በተፈጠሩ የአየር መዛባት በዝናብ እጥረት ምክንያት በተፈጠረ ችግር ከፍተኛ ችግር ውስጥ የነበሩ ሰዎችን መልሶ ለማቋቋም በጣም ከፍተኛ ስራ ስንሰራ ነው የከረምነው። በአባወራ ደረጃ የሚሰጣቸውም ድጋፎች በሁለት ይከፈላሉ። አንደኛ በካሽ ነው የምንሰጣቸው። ገንዘብ በየወሩ እየሰጠናቸው ሰዎች ራሳቸው መልሶ የሚፈልጉትን ነገር ገዝተው እንዲጠቀሙ ማድረግ፣ ከብት የሞተበት ከብት እንዲገዛ፣ እንደገናም ደግሞ ያንን ገንዘብ ለሕክምናም ከፈለገ ለሕክምና እንዲጠቀም እናደርግ ነበረ። ሰው ሰራሽ በሆኑ ግጭቶች አማካኝነት ቤት ንብረታቸውን ትተው ከቀያቸው የተሰደዱ ዜጎች ያሉበትን ሁኔታ ከግምት ውስጥ ያስገባ ድጋፍ በማህበሩ ሲደረግ መቆየቱም ተነስቷል። ከዚህ ባሻገር ባሉበት አካባቢ በግጭት መነሾ ቤት ንብረታቸው የወደመባቸው ዜጎችን መልሶ የማቋቋም ስራ እየተሰራ እንደሚገኝ ተመላክቷል። የተፈናቀሉ ሰዎችን ለመርዳት ቤታቸው የተቃጠለባቸው ነው ማንም ያልገባበትን ቦታ ከዩኤስኤድ በዩኤስኤድ ድጋፍ መልሰን ቤት እየገነባንላቸው ነው ያለነው። ቤት ስንገነባ እኛ አይደለም የምንሰራው፣ ገንዘብ በየወሩ አካውንታቸው ስናስገባና ለግልጸኝነቱ ማለት ነው የአካባቢ ሰው እናስተባብራለን። የአካባቢ ሎካል ማቴሪያል ያቀርባል። ህብረተሰቡ ከዛ ባገኘው ገንዘብ ኮሚቴ ያለ እንዳያጠፉት ያን እያደረገ ቤት እየሰራንላቸው ነው። ቤት መስራት ብቻ ሳይሆን የሚያድሩበት የሚተኙበት፣ ለምሳሌ የቤት ቁሳቁስ እንደገና የሚለብሱትን ለሊት የሚለብሱት ነገር እንሰጣቸዋለን። እሱም ብቻ ሳይሆን ደግሞ ምግብም እናቀርባለን። ለምሳሌ እንዳልሽው በኮንፍሊክት ምክንያት በጣም ብዙ ሰዎች ተጎድቷል፣ ተፈናቅሏል፣ ህጻናት አሉ። እንደየ አስፈላጊነቱ ከዓለም አቀፍ ቀይ መስቀል ጋር በመሆን ውሃ የሚያስፈልግ ቦታ ላይ ውሃ እናቀርባለን፣ ምግብ የሚያስፈልጋቸው ቦታ ላይ ደግሞ ምግብ እናቀርብላቸዋል። እና በዚህ ልክ ነው አሁን ድጋፍ እያደረግን ያለ ነው። አሁን ባለፈው በተፈጠረው በሰሜኑ ጦር ከ600,000 አካባቢ የሚሆኑ ሰዎች ተፈናቅለው ነበረ እና በተለያዩ አይዲፒ ሳይቶች ወይም ደግሞ የማረፊያ ቦታ ተሰርቶላቸው ይገኙ ነበረ። እነዚህን የማህበረሰብ አካላት በመጀመሪያ የቁሳቁስ በመስጠት ለቤት አስፈላጊ የሆኑ ቁሳቁሶችን በማከፋፈል ላይ ነበር። እንደዚሁም ደግሞ በምግብ ደግሞ የዘይትና የፎርኖ ዱቄት እነዚህ የመሳሰሉትን በፍጥነት ተሰርተው ለምግብነት ሊውሉ የሚችሉ ምግቦችን እንደ ሩዝ፣ ፓስታ ያሉ ምግቦችን በማከፋፈል ላይ ነበር። እንደዚሁም ደግሞ የውሃ ችግር ያለባቸው አካባቢ ላይ የነበሩ አይዲፒ ሳይቶች ላይ ዋተር ትራኪንግ ወይም ቦቲ በመጠቀም የውሃ አገልግሎት እንሰጥ ነበረና በዚህ ረገድ ሰፋ ያለ ስራ ሰርተናል ብዬ አምናለሁ። ቀይ መስቀል ማህበር ማንኛውም ሰው ሰራሽ የሚሆን ተፈጥሯዊ አደጋዎች ሲከሰቱ ድጋፍ ከማድረግ በዘለለም ግጭቶች ከመነሻው በሚደርቁባቸው መንገዶች ዙሪያም የግንዛቤ ማስጨበጫ መድረኮችንም በማመቻቸት እየሰራ እንደሚገኝ ተገልጿል። በትምህርት ቤት ደረጃ ክበብ አለን፣ ቀይ መስቀል ክበብ ፒስ ክለብ የሚባል አለ፣ ሬድ ክሮስ ክለብ ውስጥ። እሱ ምን ያደርጋል? በወጣቶች መካከል ሰላም እንዲኖር፣ ፍቅር እንዲኖር፣ ወዳጅነት እንዲኖር እናደርጋለን። ሌላው ጣለ ስንቄ የሚባሉ በኦሮምኛ በኦሮሚያ ክልል አሉ የሚንቀሳቀሱ። ለምሳሌ ዩኒቨርሲቲ ውስጥ ሰላም እንዲፈጠር በቀይ መስቀል ትሬኒንግ የሰጣቸውና ዩኒቨርሲቲ ውስጥ ባለፈው ጊዜ ዩኒቨርሲቲና ተማሪዎች ሲያስታርቁ የነበረበት ሁኔታ ነው የነበረው። በግጭት አማካኝነት የተፈናቀሉ ዜጎች ተገቢውን ድጋፍና ክትትል የማድረጉ ሂደት ፍትሐዊ እንዲሆን የጠራ ስራን ማህበሩ እንደሚሰራ ነው የተገለጸው። በአካባቢው ኮሚቴ እናቋቁማለን። ከተፈናቀሉ ሰዎች ውስጥ ኮሚቴ አቋቁመን ከዛ ኮሚቴ ጋር በመሆን የእኛም ቮለንተሮች አሉ፣ በበጎ ፈቃደኝነት የሚሰሩ የእኛም ስታፍ ከነዚህ አካላት ጋር በመሆን ፍትሐዊ የሆነ ምዝገባ እንዲካሄድ ይደረጋል። ተረጂዎችን እዛም ውስጥ ከተጎጂዎች ውስጥ ደግሞ የባሰ ተጎጂዎች ተጋላጮች አሉ፣ ህጻናት፣ ሴቶች፣ አረጋውያን ይኖራሉና ለነሱ ቅድሚያ በመስጠት እንደ ችግራቸው ደረጃ ቅድሚያ በመስጠት ምዝገባው በፍትሐዊነት እንዲካሄድ ካደረግን በኋላ ያም ምዝገባ ጊዜ ሳይወስድና እንግልቱ እየሰፋ ሳይሄድ በዛ መሰረት እነዚህን አካላት ያማከለ ምዝገባ ተካሂዶ በፍጥነት እንዲረዱ ይደረጋል።